ስምሽ ማን ነው? ሃሊማ። የመጣሽው? ከሴሚስ። ሃሊማዬ፣ ሃይማኖትሽ ምንድነው? ጌታን ተቀብያለሁ። ጥር 25 ቀን እዚህ መጥቼ እዚህ መጥተሽ ጥር 25 ቀን ጌታን ተቀብለሻል? 2009 ቃል ወጥቶልኝ በእኛ ጋር ቤት ላይ ቃል ተብይተናገረ ነበር። እሺ። ዶሮ ረጣች፣ ዶሮ ተጥሎ ምናልባት አንዳንዶቻችሁ ልትኖሩት ታስታውሳላችሁ። ሁለት ተማማቾች መድረክ ላይ በዶሮ ታስታውሳላችሁ? ኢየሱስ ጌታ ነው። እሺ ቀጥይ። እና የረገጠችው እሷ ነች። እሺ። 4 አመት ነው እናታችን አዝላ ያስታመመቻት። ወሳጫት ከአረብ ሀገር ምናምን አብዳው የሷ ታላቅ አረብ ሀገር አብዳ። ሌላው አገራችሁ የት ነበር? ደሴ። እና በዶሮ ረግጣለች እሷ? የረገጠችው ባልች እሷ ነች። እና እናቷ አዝላት ነው እንትምትለው እናቴ ላይ ሸክሞናለች። አዎ፣ በዚህ ልጅ እድሜ ነው የረገጠችው። በቃ ይሄው አሁን ነው የቆመች በዚህ አመት። ጂሰስ! እናንተ ቤት ዶሮ የረገጠች ሴት አለች እንደዚህ ምናምን ፓራላይዝ ሆና? ለስንት አመት ነው ፓራላይዝ የሆነችው? 4 አመት ሙሉ በቃ እንትን ታዝላ ነው፣ እንደ ህፃን ልጅ ታዝላ። እግሯ ብቻ ነው ያበጠው፣ ሌላ ሰውነቷ ከስቶ ታዝላ ነበር። እኮ እናቴ ታዝላታለች ብለሽኝ ነበር? አዎ፣ ያዘለቻት። እስከ መቼ ማለት ነው? 4 አመት ልጅ 5 አመት አሁን መስከረም። በዛን ሰዓት ቋግሜ ላይ ነው ረገጠችው እሷ። ልጅ 5 አመቱ እሷ በዚህ ልጅ እድሜ ነው ረገጠችው ዶሮ። አዎ። አሁን እሷም ታዝላ እሷ አደገ፣ እሷ እየታዘለች እንደዚህ። እታችሁ ፓራላይዝ የሆነችው ትፈታለች ያልኩት እሷ ናት? እሷ ነች። ተፈታች? ተፈታች። ሜርት ትሽላለች? ሜርት ትሽላለች። ማይ ጂሰስ! ሃሌሉያ! ለስንት አመት ነበር እንደዚህ ሽባ ይሆንሽው? 4 አመት። መራመዳት ሽም ነበር? አልችልም። ሰው ነው ሽንት ቤት ይዞሽ ሜደው? ሰው በሰው ትከሽ በሰው ታዝለሽ ነው የምትሄጂው? ከሱ ጋር ልኩ እሱም እንደሚታዘለው አንቺም ታዘይ ነበር? እንዴት ተፈወስሽ? እዚ ከመጣን በኋላ ነው በቃ ጤናዋን ያገኘችው። መሄ መመረው ነሳት የሚያገኘችው። አራት ቀን ኗት መጣ። አራተኛ ቀን ነው ትክክለኛ ደግሞ ሰኞ መጣ። ሐሙስ እዚ ነው መጣ። ሐሙስ እዚ መጣችሁ? እዚ መድረክ ላይ ዶሮ ምናምን ስል እቴ ዶሮ ረግጣለች ምናምን አልሽ። ገጠር ፓራላይዝ ሆና ተኝታለች። ትድናለች፣ ትፈታለች፣ ትመጣለች መምስክርነት ብዬ ነበር። ትክክል። መጣች? መጣች። ይዤ መጣሁ። አሜን። ሄይ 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 ሄይ! ኢየሱስ! እዚህ ቤት ባይዘው ወይ ቃል የሚወጣውን ለሰው ሁሉ ቃሉ ስጋ ይለብሳል። አሜን። በኢየሱስ መከራህን እንደ ባለም ዙሪያ ሆናችሁ ፕሬዘንስ ቲቪ ቻናል ወርልድ ዋይድ የምትከታተሉ በጌታ በኢየሱስ ክርስቶስ እግዚአብሔር ከንፈር ለማስመጠጥ አይናገርም። እግዚአብሔር እናንተ እንድታለቅሱ እንድዮ ሰርፕራይዝ እንድትሆኑ እግዚአብሔር አይናገርም። እግዚአብሔር ሊያደርግ ይናገራል። ሲናገር እኛን ተማምኖ አይደለም። ሲናገር ሰዎችን ሁኔታን ተማምኖ አይደለም። ሲናገር እግዚአብሔር ራሱን ተማምኖ ይናገራል። አሜን። በናዝሬቱ በኢየሱስ በቤት ውስጥ በተለያየ ቦታ በሆስፒታል አሁን በመማ ላይ ያላችሁ አሁን በስቃይ ላይ ያላችሁ በጌታ በኢየሱስ ስም ጸልያለሁ፣ ፈውሳችሁ ተቀበሉ። Receive your healing right now in the name of Jesus. አሁን የቴሌቪዥኑን ስክሪን ተጫኑት። ፈውስ አለፈ፣ ፈውስ አለፈ። እነሱን እሷን የፈወሰ ነይ። እንደ ህፃን ልጅ ታዝለሽ ነበር የምትሄጂው? እንዴት ተፈወስሽ እስቲ ንገሪኝ። በቃ እሷ እዚህ መጣ እንትን ሲባል በዛን ሰዓት ተፈወስኩ። መሄድ ጀመርኩ በግሬ። ኢየሱስ ይሄ እዚህ መጥ ሃይማኖትሽ ምንድነው? ሙስሊም። እንዲህ ነው እንጂ ወንጌል ብለው ከጎን ያለው እሱ በድንቅ በምልክት በተአምራት ብለው ቃሉን እያጸና ብለው። አረ አንድ ሰው አሜን ይበላ። ኢየሱስ ጌታ ነው። ትፈተሽ ትፈተሽ ሳዳ ኢየሱስ ያድናን። እጆቻችሁን ሁላችሁም ዘርጉና ፈትሹ እስቲ። አይንሽን ጨፍኝ ሳዳ። በኢየሱስ ምቱት። በኢየሱስ 1 በኢየሱስ 2 በኢየሱስ
3 በኢየሱስ ስም የትኛውም የጠላ ስራ ከህይወቷ ላይ ይፍረስ አሜን ልቀቅናይድ በኢየሱስ ደም ልቀቅናይድ በኢየሱስ ደም ደነሻል ስሜ ሃሊማ ነው እሷ የመጣችው ከደሴን ለምስክርነት ታዳ ትባላለች የዛሬ አመት አካባቢ ወይም 2009 ጥር 25 ቀን መጥቼ እኔ አጸልየላት ነበር ከዛ በኋላ ፓራላይሱና ነበር ከዛ በኋላ ተሻላት የንትን ያመማት ዶሮ ቤታችን ላይ ዶሮ አርደው ጥለው ያኔ ተጣለውን ዶሮ የረገጠችው እሷ ነች ለአራት አመት ታማለች በቃ በየጸበሉ የሙስሊም የክርስቲያን በቃ በየቦታው እንትን ሲጸልይላት ትጻበልም ስትገባ ምንም አተሻላትም እዚህ መጥቼ ኬርኩ በኋላ ነው ምን የተንቀሳቀሰች መሄድ ራሱ ጀመረችው በቃ አንድ ግሯ በጣም አብጦ ሌላው ሰውነቷ እንደ ህፃን ልጅ አንሶ የረገጠው ግር ብቻ ነው የሚያብጠው ሌላው ሰውነቷ ግን በቃ በጣም ትንሽ ነው 10 ክፍል ተማሪ ነች ጨርሳለች ግን በቃ አሳንሷታል ህመሙ ማለት ነው አትንቀሳቀስም ሰው ነው የሚያንቀሳቀሳት እናታችን ያዘለች ለአራት አመታት እዚህ ልንመጣ ይቻልነው የባለቤቴት ግብጽ አለች እሷ እንደዚህ ልክ እንደሷ የማህፀን እጥ ያለብሽ ተብላ ፎቶ ይዛችሁ ዳችሁ አጸልዩልኝ ነቢ ሱራፊል የሚባል ቃሊቲ እንደዚህ አይነት ነቢ አለ ብላ በቃ ለሷ ነው ፎቶ ይዘን የመጣ ነው እና ባለቤቴን ያልሄድም ሲለኝ ብቻዬን ላለመምጣት እህቴን ይዤ የመጣው የሷን ታላቅ ማለት ነው እሱ የሷን ታላቅ ይዤ ስመጣ እኛ ሳናቅ 5 ወር 14 ሀገር አራቀኑ ነው አታለ እኔ ጋር ከመጣች ስትመጣ ግን መንፈስ ለዋላይ ነበር አብዳ ነበር እኛንን አናቅም አጋንንቱ የጮህ ሲወጣ ነው ምናምን በቃ ማበዷን ራሱ ያወቀ ነው ሁለት ታማቾች ካንድ ቤት ያመጣችሁ ሁጡ ሲባል ስሟ ሲጠራ ነው የሷ ታላቅ ያወቀ ነው እንጂ እንደዚህ መንፈስ እንዳለ አጋንንት እንዳለ ይጥላት አሰራር በእኛ ቤት ላይ እንዳለ እኛ እስከዛን ድረስ አላቅም እኔ ራሱ ጌታን የተቀበልኩት የዛን ሰዓት ነው 2009 ጥር 25 ቀን እስከዛን ድረስ እኔ እምነትም የለኝ ነበር እና በእኛ ቤት ላይ የሆነው ነብይ ሱራፊል ሲናገር የኛ ቤት ማለት በጣም ሩቅ ደሴ ነው እኔም አላቀው እኔ እንኳን ሲጣል እዚህ አዲስ አበባ ነኝ አላቀም እሱ ግን መንፈሱ ነግሮት ሲናገር እንደዚህ አይነት አምላክ አለ እንዴ እንደዚህ አይነት በቃ ብዬ ነው ያመንኩትኝ ማለት ነው ከዛ በፊት ምንም አላምንም ከዛ በኋላ እየተንቀሳቀሰች ነው ስራ ባሰራም ትምርት ባተማርም ትንቀሳቀሳለች ምህር ይችላልች እኔ በጣም ነው ደስ ያለኝ ቤተሰብ ራሱ እንትና አንቺ እናንተ ሄዳችሁበት እንሄዳለን የሚያድን ከሆነ ነው የተባልኩትኝ እኔ ብዙ የሚታመሙ ሰዎች አሉ ያበዱ ሰዎች አሉ ዘመድም ባይሆኑ እነዛ ሁሉ እንደዚህ አይነት ቦታ አለ እንዴ እንደዚህ ካለማን መጣለን ያሉ ኢየሱስ ክርስቶስ አዳኝ ነው ማድረግ ይችላል ማዳን ይችላል መልካም ነው እንደ ሰው አይደለም እሱ በቃ ያደርጋል ካመንክ ትድናለህ እኔ ስላመንኩኝ ነው የመጣሁት ለባለቤቴ እህት የሆነልኝም ስላመንኩ ነው ስለዚህ ካመኑ ማንኛውም ሰው እንደኛ መጥቶ እንዲፈወስ እዚህ ቦታ እኔ እነግራለሁ የመጣሁት ከደሴ ነው ስሜ ሰአዳ ነው የሚባለው እግሬን ታምሜ ነበር ለአራት አመታት የሞኖ በቃ መራመድ አልችልም ራሱ በማንኛውም ነገር መጸዳዳትም አልችልም ቤተሰብ ገድፎኝ ነው መጸዳዳው አሁን ደህና ነኝ የሚሰማኝ በቃ የሆነ ደስታ ነገር ይሰማኛል ኢየሱስ ፈወሰኝ እኔ ቁሚ እንደሄርኩ ምናምን ነግራቸዋለሁ በዚህ ማለት ነው በኢየሱስ እንዲያምኑበት በአምነው እንዲመጡበት አደርጋለሁ